ብጀምር ሰላሜ ብጀምር ደስታ። ሻሎም ሻሎም ሻሎም። ክብር ሁሉ ለኢየሱስ ይሁን። ቅዱሳኖች፣ የእግዚአብሔር ቤተሰቦች፣ ሁሉም በክርስቶስ ሰላምና ድነት እንደሆነ እርግጠኞች ነን። ለ2015 ዓመተ ምህረት እንኳን አደረሳችሁ። እንግዲህ ይህንን ደግሞ ዓመት የምንቀበልበት የምሽት ፕሮግራም በጎልደን ቻፕል አዘጋጅተናልና ለዓመቱ የሚሆነውን የእግዚአብሔር ቃል፣ የመንፈሱን ዓለም ድምፅ፣ ትንቢታዊ ድምፅ፣ የመንግስቱን ድምፅ መታችሁ ጸጋ በመካፈል ተቀበሉ። በዛን ጊዜ ላይ በቃልም በመንፈስ ቅዱስም አሰራር እግዚአብሔር በመካከላችን የተለያዩ መንፈሳዊ፣ ቁሳዊ፣ አካላዊ፣ ሁለንተናዊ ፍላጎታችሁን የሚሞላበት ጉባኤ ይሆንላችኋል። ስለዚህ በመተማመንና በእምነት ወደዛ ጉባኤ ኑ። እግዚአብሔር መልካም ያደርግልናል።